ዛሬ ደግሞ እንደተለመደው በሌላ አዲስ ቪዲዮ ተገናኝተናል። ዛሬ የምናየው ሬንጀር 2 የሚባለውን ስማርት ካሜራ ይሆናል። ይህ ካሜራ ያለውን ፊውቸር እና ምን እንደያዘ እናያለን። ይዤላችሁ የመጣሁትኝ አንቦክሲንግ እና እንዴት አድርገን ነው የሞባይል አፕሊኬሽኑን ወይም ደግሞ መተግበሪያውን የምንጠቀመው የሚለውን ይዤላችሁ መጥቻለሁ። በተጨማሪም ደግሞ ይህ ካሜራ ሬንጀር 2 በቤት ውስጥ፣ በቢሮ፣ በድርጅት፣ በተለያዩ ቦታዎች ልንጠቀምባቸው እንችላለን። በቀላሉ የሚገጠም ሲሆን ፕላግ ኤንድ ፕሌይ የሚባለውን ቀላል ካሜራ ሲሆን በገበያ ላይ በጣም ዋጋቸው ዝቅተኛ ከሚባሉት ካሜራዎች አንዱ ነው። ብዙ የተለያዩ ፊቸሮች ሲኖሩት ከነዚህም ውስጥ ሂውመን ዲቴክሽን ወይም ደግሞ የሰዎችን እንቅስቃሴ የሚያውቅና የሚከተል ሲሆን አርቲፊሻል ኢንተለጀንት ወይም ደግሞ AI የሚባለውን ቴክኖሎጂ አካቷል። የምስል ጥራቱ 1080p ሲሆን ፉል HD የሚያሳይ ይሆናል። የተሻለ የማታ እይታና ናይት ቪዥን የምንለው ቪዥዋል ይኖረዋል ማለት ነው። ለዚህም የዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የዚህ ቤተሰብ ይሁኑ። በየሳምንቱ የምንለቃቸውን አዳዲስ ቴክኖሎጂ ነክ የሆኑ ቪዲዮዎችን፣ አፕሊኬሽኖችን፣ ካሜራዎችን፣ የደህንነት መጠበቂያ ጋጀቶችን እንዲሁም ስለ ዩቲዩብ መረጃና ቲፖችን ይዤላችሁ ቀርባለሁ። ተከታተሉኝ። አመሰግናለሁ። ሰላም፣ ጃኪ ነኝ። ዛሬ ደግሞ በመግቢያ ላይ እንደነገርኳችሁ ሬንጀር 2 የተሰኘውን ካሜራ ይዤላችሁ መጥቻለሁ። ይህ ካሜራ ምን እንዳለው እንዴት እንደሚሰራና በውስጡ ያለውን ፊውቸር የማሳያችሁ ይሆናል። አብራችሁን ቆዩ። ላይክ እና ሼር ማድረጉን አትርሱ። አሁን ቦክሱን በመክፈት እንጀምራለን። በውስጡ ምን እንደያዙ በቪዲዮ አሳያችኋለሁ። በውስጡ የያዙትን ቴክኖሎጂ እና ዝርዝር መረጃዎችን ለእናንተ አቀርባለሁ። ሬንጀር 2 ከያዛቸው ቴክኖሎጂዎች ውስጥ ሂውመን ዲቴክሽን 360 ዲግሪ የሚቀርጽ እይታ ያለው ሲሆን በውስጡ የተካተተ የአደጋ ድምጽ ማሰማት የሚችል ስፒከር ያለው ሲሆን የምስል ጥራቱም 1080p ወይም ደግሞ ፉል HD የምንለውን ዘመናዊ የሆነ የመከታተያ ስማርት ትራኪንግ ሲስተም ያለው ይሆናል ማለት ነው። ሌላው ደግሞ ፕራይቬሲ ሞድ ሲሆን ቤት በምንሆንበት ጊዜ እንዳይቀርጽ ማድረግ የሚያስችል ቀላል የሆነ መተግበሪያ አለው። ያልተለመደ ድምጽ ሲሰማ እንደ ህፃናት ማልቀስ፣ የበር መሰበር፣ ጫጫታ ሲሆን በቀጥታ ሞባይላችን ላይ የኖቲፊኬሽን በመላክ ያሳውቀናል ማለት ነው። ሌላው ደግሞ እኛ ባለንበት ሆነ ከስራ ቦታ፣ ከሀገር ውጪ ቤታችን ወይም ስራችንን ከማየት ውጪ ቱ-ዌይ ኮሚኒኬሽን የሚባል መነጋገሪያ የሚያስችለን ሲሆን ይህ ስፒከር እና ማይክሮፎን ሲኖረው በሞባይላችን ላይ ሆነን ቤት ካሉት ልጆች ወይም ደግሞ በመስሪያ ቤት ካሉ ሰራተኞች ጋር በቀላሉ መነጋገር የሚያስችለን ነው። እንግዲህ እየከፈትኩት ያለውን ይህንን ካሜራ ምን እንደያዘ እያሳየኋችሁ ከላይ የነገርኳችሁን ሐሳቦች በጥልቀት አብራራለሁ ማለት ነው። አንደኛው ሂውመን ዲቴክሽን። ሂውመን ዲቴክሽን በጣም ኃይለኛ የሆነ ኢሜጅ ፕሮሰሰር ያለው ሲሆን ሰዎችን እና እንስሳትን በቀላሉ መለየት ያስችላል። ይህ ቴክኖሎጂ በመጠቀም በቀላሉ ሰዎችንም ወይም ሌባን በሚመጣበት ጊዜ በሞባይላችን ላይ የኖቲፊኬሽን ማስታወቂያ ይደርሰናል ማለት ነው። ሁለተኛ፣ የምስል ጥራቱ። የምስል ጥራቱ እንደነገርኳችሁ 1080p ፉል HD ሲሆን ጥራት ያለው HD ምስል የሚያሳየን ይሆናል። የቪዲዮ ኮምፕሬሽን ወይም ደግሞ የምስል ሲቀረጽ የሚያስቀምጠው ፋይል H265 የሚባል በጣም ብዙ ቦታ የማይዝ ፋይል ነው። የምስል ሴንሰሩ አድቫንስ የሆነ ሴንሰር ስላለው በጣም ጥርት ያለ ምስል በቀንና በማታ ማየት ያስችለናል ማለት ነው። ሌላው ደግሞ H265 መሆኑ የኢንተርኔት ዳታ እና የምስል ክምችቱን በ50% ይቀንሳል። ሶስተኛው 360 ዲግሪ መሽከርከር የሚችል በመሆኑ የቤታችንን ይሁን የስራ ቦታችንን በቀላሉ ሙሉ የቤታችንን እይታ እየተዘዋወረ መቅረጽ ያስችላል። ስለዚህም ምንም አይነት ቦታ ከካሜራ ውጭ ሊሆን እንደማይችል
እናያለን ማለት ነው። አራተኛ ስማርት ትራኪንግ። ስማርት ትራኪንግ ያለው ካሜራ በራሱ 360 ዲግሪ እየተሽከረከረ መቅረጹ ይህንን ስማርት ትራኪንግ ሲስተም እውን እንዲሆን አድርጎታል። ስለዚህም ማንኛውም ሰው በቤታችን ውስጥ ሲዘዋወር ምንም አይነት ቦታ እየተከተለ ይቀርጸዋል ማለት ነው። ለዚህም ነው ኤአይ የሚባለው ወይም ደግሞ አርቲፊሻል ኢንተለጀንት ሲስተም ፕሮሰስ ያለው ሲሆን ይህ ፕሮሰሰር ሰዎችንና እንስሳትን ለይቶ መቅረጽ መቻል ማስቻሉ ነው። አምስተኛ ፕራይቬሲ ሞድ። ፕራይቬሲ ሞድ ቤት ውስጥ በምንሆንበት ጊዜ በመተግበሪያው በቀላሉ በአንድ ተች የሞባይላችን ላይ ካሜራችንን ማጥፋትና ማብራት ማስቻሉ ደግሞ የራሳችንን ነፃነት በቤታችን እንድናገኝ ያስችለናል ማለት ነው። ስድስተኛ በውስጡ የአደጋ ድምፅ ቢልዲን ሳይረን። ይህ መኖሩ በቤት ውስጥ ለመጣ ሌባ ማስደንገጥ የሚችል ድምፅ ማሰማት ይችላል ማለት ነው። ሰባተኛ አብኖርማል ሳውንድ፣ ያልተለመደ ከፍተኛ ድምፅ። ይህ ህፃናት ሲያለቅሱ፣ በር ሲሰበር፣ ሌላ ያልተፈለገ ከፍተኛ ድምፅ ሲሰማ በቀጥታ ሞባይላችን ላይ የኖቲፊኬሽን መልእክት ይልክልናል ማለት ነው። ይህም መልእክት በውስጡ የቪዲዮ እና የድምፅ ምስል የሚልክ ይሆናል ማለት ነው። ስምንተኛ ቱ-ዌይ ቶክ። በውስጡ ስፒከር እና ማይክሮፎን በመኖሩ በቀላሉ በሞባይላችን ላይ ሆነን ካሜራ ያለበትን ቦታ ላይ ያሉትን ሰዎች ማነጋገር ማስቻሉ ደግሞ ሌላኛው ጥቅሙ ይሆናል ማለት ነው። ዘጠነኛ 24 ሰዓት ጥበቃ። በቀላሉ ቀንና ማታ መቅረጽ ደግሞ ካሜራውን ይበልጥ ጠቃሚ አድርጎታል ማለት ነው። አይአር የሚባል አልጎሪዝም ስላለው በማታ ጥርት ያለ ምስል ይቀርጽልናል ማለት ነው። አስረኛ እና የመጨረሻው የምስል ማከማቻ ወይም ስቶሬጅ። የምስል ማከማቻ በሶስት መንገድ መክፈል እንችላለን። አንደኛው ሜሞሪ ካርድ ሲሆን ሁለተኛው ደግሞ ኤንቪአር ወይም ደግሞ ኔትወርክ ቪዲዮ ሪከርደር የሚባል ፕሮፌሽናል የካሜራ መቅረጫ ሲስተም ሲሆን ሶስተኛው ደግሞ ክላውድ ይሆናል ማለት ነው። እነዚህ የመቅረጫ ወይም ደግሞ የተቀረጸውን ምስል የማስቀመጫ ዘዴዎች ሲሆኑ የሚቀረጸውን ማንኛውም ቪዲዮ ደህንነቱ በተጠበቀ ቦታ እንዲቀመጥ ያስችለዋል ማለት ነው። ሜሞሪ ካርድ እስከ 120 ጂቢ ድረስ መቀበል ያስችላል። በሜሞሪ ካርድ ከ1 ወር እስከ 2 ወር መቅረጽ ይችላል። ሌላው ኔትወርክ ቪዲዮ ሪከርደር የምንለው ደግሞ በቤታችን ካሉ ፕሮፌሽናል ሲሲቲቪ ካሜራ፣ አይፒ ካሜራ ጋር አንድ ላይ ምስሉን ተቀርጾ እንዲቀመጥ የሚያስችል ከጀርባው RJ45 የኢንተርኔት ኮኔክሽን ቦታ አለው። በመጨረሻም ክላውድ ስቶሬጅ። አሁን ዓለማችን የደረሰችበት ክላውድ ሲስተም ምስላችንን በተለያዩ ዓለም ባሉ ሰርቨር የምስል፣ ቪዲዮ፣ ዳታ፣ የተለያዩ ፋይል ማከማቻ የሚያስችል ሲስተም አላቸው። የካሜራው አምራች ድርጅት ለ7 ቀን የሚሆን ክላውድ ስቶሬጅ የሚሰጠን ሲሆን የበለጠ ደግሞ ለመጠቀም የምንፈልግ ከሆነ ካፓሲቲ መከራየት እንችላለን። በወር በአመት ሬንጅ ከ2 እስከ 24 ሰዓት በተከታታይ ለ365 ቀናት መቅረጽ ይችላል። በመቀጠል መተግበሪያውን እንዴት ሞባይላችን ላይ እንደምንጭነው አሳያችኋለሁ። ተከታተሉኝ። እሺ ጃኪ ነኝ። በድጋሚ ተመልሰናል። አሁን የማሳያችሁ ከሞባይላችን ላይ እንዴት አድርገን ነው አፕሊኬሽኑን የምንጭነው የሚለው ይሆናል። አፕሊኬሽኑን ከመጫናችን በፊት ባርኮድ ስካነር ወይም ደግሞ ኪዋር ስካነር የሚለውን ዳውንሎድ እናደርጋለን። ወይም ደግሞ በካሜራችን ላይ ብዙዎቹ አዲሶቹ ስልኮች ካሜራችን ላይ ሆነን ስካን ማድረግ የሚያስችል አፕሊኬሽን ስላለ በሱ መጠቀም እንችላለን። እንደምትመለከቱት ከካርቶኑ ላይ አፕሊኬሽኑን ስካን አደርጋለሁ ማለት ነው። ስካን በማድረግ ሰዓት በቀጥታ ወደ ፕሌይ ስቶር ጎግል ላይ ወይ ደግሞ አይቲዩን ከሆነ ወደ አፕል ስቶር ላይ ይወስደናል ማለት ነው። የኔ ሞባይል የምጠቀመው አንድሮይድ ስለሆነ ጉግል ፕሌይ ላይ ይወስደኛል። እንደምትመለከቱት ከጉግል ፕሌይ ላይ ዳውንሎድ አደርጋለሁ አፕሊኬሽኑን ማለት ነው። እሺ እንደምትመለከቱት አፕሊኬሽኑን ጭኖ ጨርሷል ዳውንሎድ አድርጎ።
እሺ ጭኖ ጨርሶታል። ኦፕን የሚለውን እንነካለን። እንደምትመለከቱት እንደዚህ ይመጣል። ሂንት ነው የሚሰጠን አፕዴት መደረግ ምናምን ያለበት ነገር አግሪ ብለን ብቻ እናልፈዋለን። ማይክሮፎኑን አክሰስ ሚዲያውን እንዲያደርግ አላው እንለዋለን። እንደምትመለከቱት እንግዲህ አፕሊኬሽኑ ሎጊን ብሎ ከፍቶልናል። መመዝገብ ይኖርብናል። እኔ ስሜን ከመመዘገብ በቀጥታ ፌስቡክ ሊንኬን ነክቼ ከፌስቡክ ጋር እንዲገናኝ ነው የምፈልገው። ፌስቡክ ላይ ነካዋለሁኝ። አካውንቴ ሎጊን ካረኩኝ በኋላ ሲታፕ ማድረግ አለብኝ። እርግጠኛ የት አካባቢ መሆኑን ምናምን ማጣራት አለበት። ስለዚህ አሁን እኔ ያለሁት ሳውዲ አረቢያ ስለሆነ ሳውዲ ብዬ ጽፋለሁ። ከላይ ራይት ምትለውን ክሊክ አረጋታለሁ። የስ እንደምትመለከቱት አካውንቱን ሴኪዩር ለማድረግ እንደገና ባይንድ ላርገው ወይ ይለኛል። ሊያረጋግጥ ይፈልጋል አካውንት ኢንፎርሜሽንን ማለት ነው። ባይንድ እንለዋለን። ሌላ አማራጭ ጠየቀኝ። ሞባይልህን አስገባ። ለምን እርግጠኛ መሆን አለባቸው። ስለዚህ የሞባይል ቁጥሬን በማስገባበት ጊዜ ቬሪፊኬሽን ኮድ ይልኩልኛል ማለት ነው። ኔክስት እንለዋለን። ቬሪፊኬሽን ኮዱን እንጠብቃለን። እሺ ቬሪፊኬሽኑ መጥቶልኛል። ቬሪፊኬሽኑን እዚህ የምትመለከቷት ባዶ ቦታዋ ላይ አስገባለሁኝ። ቬሪፊኬሽኑን ካስገባው በኋላ ኦኬ እለዋለሁ። እሺ እንደምትመለከቱት መልሶ ለዚህ አካውንት እንዲሆን ፓስዋርድ ጠየቀኝ። ፓስዋርዱን ማንኛውም አይነት የፌስቡካችሁን አካውንት ሳይሆን ሌላ ማስገባት ትችላላችሁ። አሁን ፌስቡክ ምትለዋን በመጫንበት ጊዜ በቀጥታ ሎጊን ይልልኛል ማለት ነው። ምንም ሌላ አካውንት ክሬት ማድረግ አያስፈልገኝም ማለት ነው። ሁሉ ጊዜ ያውቃል ፌስቡክ ጋር። አሁን ከከፈተ በቀጥታ የመደመር ምትለው ምልክት ከላይ ያለችዋን ሄጄ ነካታለሁ። እንደገና መልሶ ባርኮድ ስካን አርግ ብሎ አፕሊኬሽኑ ይጠይቀኛል። የዚህ ጊዜ ምንድነው ማረገው? የካሜራው ጀርባ ከታችኛው ላይ ኮድ አለች። እሷን ኮድ ስካን አረጋታለሁ። ይሄ ኮድ ምንድነው የሚጠቅመው? ለሁሉ ዲቫይሶች አንዳንድ ነው የሚመጣው። ስለዚህ ይሄኛው ኮድ የኛ ኮድ ነው ማለት ነው። አሁን እሱን በማድረግ እንጀምራለን። እሱን ስካን ካረግን በኋላ ቤታችን ያለውን ዋይፋይ ፓስዋርድ ይጠይቀናል። ለምን እነዚህ ዲቫይሶች ከሌላ ቦታ ሆነን ለማየት እነዚህን ካሜራዎች ግዴታ ዋይፋይ ማገናኘት ስላለብን ማለት ነው። ሎኬሽንን ኦን እንዳረግ ጠየቀኝ። ሎኬሽንን ኦን አረኩለት። አሁን ከላይ ያለው የኔ የዋይፋይ ስም ነው። የዋይፋይ ፓስወርዱን አስገባለሁ ማለት ነው። ለምን እኛ ቤት ውስጥ በሚሆን ጊዜ ይሄ ካሜራ እኔ ከሌላ ቦታ ሆኜ ለማየት የኔን ኢንተርኔት ቤት ውስጥ ያለውን ኢንተርኔት ስለሚጠቀም ማለት ነው። እንደምትመለከቱት ዋይፋይ ኮኔክት ማድረጉንና አለማድረጉን ከላይ እቺ መብራቷ ጋር ግሪን ላይት መሆኗንና አለመሆኗን ቼክ እንድናደርግ ይነግረናል። አሁን ግሪን ላይት ስለሆነ ግሪን ላይት ነው ብዬ ኔክስት አደርገዋለሁ። እሺ እንደገና ድምጹን ክፈታለኝ። ድምጹን ከፈትኩለት። ትንሽ ጠብቃለሁ ከኔ ዋይፋይ ጋር እስኪገናኝ። እንደምትመለከቱት ከዋይፋዩ ጋር ተገናኝቷል። አሁን ክላውድ ስቶሬጅ የሚባለው ወይ ደግሞ ዲቫይሱ በራሱ 7 ቀን ክላውድ ላይ ሪኮርድ ማድረግ እንችል ሚሞሪ ካርድ ባይኖረንም ክላውድ ላይ ሪኮርድ ማድረግ የሚያስችል አክሰስ ስላለው አሁን እሱን ለማድረግ ነው ሰርች እያደረገ ያለው። ክላውድ ማለት ከዚህ በፊት ባለው ቪዲዮ ላይ አስረድቻችኋለሁ። ድርጅቱ የሚሰጠን ቨርቹዋል የሆነ ሌላ ቦታ ያለ የሪኮርዲንግ ማስቀመጫ ማለት ነው። እሺ እንደምትመለከቱት ክላውዱን ጨርሷል። በመቀጠል ለካሜራው ስም እንሰጠዋለን ማለት ነው። እኔ ማስቀምጠው ሊቪንግ ሩም ላይ ስለሆነ ሊቪንግ ሩም፣ እናንተ የምትመለከቱት ሊቪንግ የሚለው ሊቪንግ ሩም ብሎ እንትን ብሏል። 7 ቀን ክላውድ ስቶሬጅ አክቲቬት እንዳደረግ ሰጥተውኛል። አሁን ካሜራውን ኦን ማድረግ ጀምራለሁ። እንደምትመለከቱት ሊቪንግ ሩም ብሎ መጣ ማለት ነው። ስለዚህ አንድ ካሜራ አለኝ። አሁን ካሜራው ተመዘገበ ማለት ነው። እሺ እንደምትመለከቱት እንግዲህ መጥቷል። ፍሬምዌር አፕዴት አድርግ ይለኛል። አፕዴት ማድረግ እንችላለን፣ ችግር የለውም። እንደምትመለከቱት ፒቲዜድ ነው። ወደ ላይ ወደ ታች ወደ ቀኝ ወደ ግራ እያደረግን መጠቀም እንችላለን። ደስ የሚለው የትኛውንም የቤታችንን አንግል ቆንጆ ቦታ ላይ ካስቀመጥ ነው ማየት የሚያስችል ነው። ስለዚህ ይሄ ካሜራ ርካሽ ነው። ዋጋው ከሌሎቹ አንፃር ስናይ ርካሽ ነው።
ብዙ የሚሰጠን ጥቅሞች አሉ። አሁን እንደምትመለከቱት እያዟዟርኩኝ የምፈልገውን ቦታ ማየት እችላለሁ። ሌላኛው ሴቲንግ ደግሞ ምን ማድረግ እንችላለን? አውቶማቲክ ካረግነው ማንም ሰው ከቤት ከኔ በር ላይ ገብቶ ወደ ሌላ ቦታ ሲሄድ ይከተለዋል። ፒቲዜድ ካሜራ የሚባሉት እነዚህ ነገሮች ስለሚሰጠን ነው ፒቲዜድ ካሜራ የተባለው ማለት ነው። ስለዚህ ካሜራው ቆንጆና ርካሽ ዋጋ የሆነ ጥሩ ካሜራ ነው። ገዝታችሁ እንደምትጠቀሙበት ተስፋ አደርጋለሁኝ። ሌሎች ካሜራዎችም ካላችሁ ንገሩኝ። ሌሎች ርከስ ያሉ ካሜራዎችን ሪኮመንድ አደርጋችኋለሁ። እንዴት እንደሚሰሩ እንደምትመለከቱት ቆንጆ ምስል አለው። ይህን ይመስላል ለዛሬ ይዤላችሁ የቀረብኩትኝ። ሪኮርድ ያደረገውን አሳያችኋለሁ። ተከታተሉኝ። መልካም ጊዜ። ቻው ቻው።